የእግዚአብሔር ላይፍ ደግሞ በቃ ከመጀመሪያ እስከ መጨረሻ ኮምፕሊትሊ ላይፌን ቀየረው። በቃ ትምህርቱ በአጠቃላይ ለኔ ህይወት አቅጣጫ መስመርን ያሳየ ስለሆነ በጣም በዚህ እግዚአብሔርን አመሰግናለሁ። ፓስተር ከሚያስተምረን ትምህርት ውጪ ጸጋን ነው የሚያካፍለን። ምናልባት ይሄም ሚኒስትሪ ባላገኝ ምስክርነቶችን የሚያንተ የሚሰማው ባልሆን እውነት ነው ምላቹ ወይ ራሴን ስቻለሁ something else have happened. ከዛ በኋላ በቃ እኔ እነነቴን አወቅኩኝ ከእግዚአብሔር ጋር ከጌታ ጋር ተጣበቅኩኝ። ህይወቴን ለመለወጥ የተጠቀመበት ስፍራ ሃየር ክላስ ነው። ውድ የሲኤምቲ ቤተሰቦች እንኳን ደስ አላችሁ። በብዙዎች ጥያቄ መሰረት በዙም ሚቲንግ ከፓስተር ዶክተር ተስፋሁን ጋር የሚካሄደው የሃየር ላይፍ ትምህርት ምዝገባ እስከ እሁድ ኦክቶበር 9 2022 ድረስ መራዘሙን በደስታ እንገልጻለን። በመሆኑ እርሶም ይህ ድል ሳያመልጦት በዌብሳይታችን cmmlife.org ላይ የምዝገባውን ፎርም በመሙላት እንዲመዘገቡ በጌታ ፍቅር እናሳስባለን።